ሰላም ጤና ይስጥልኝ ውድ ተመልካቾች ይሄ አብዳክሽን ስቱዲዮ ያዘጋጀ የሚያቀርብላችሁ የዩቲዩብ ቱቶር ፕሮግራማችን ነው። በዛሬው ዝግጅት ያዘጋጀውላችሁ ኮምፒውተራችሁን ፎርማት ለማድረግ ወይም ኮምፒውተራችሁን ኦፕሬቲንግ ሲስተም ለመቀየር ከፈለጋችሁ ዳውንሎድ ያደረጋችሁትን ኦፕሬቲንግ ሲስተም እንዴት በፍላሽ ወደ ዩኤስቢ ቡት ማድረግ እንደምትችሉ አሳያችኋለሁ። በመጀመሪያ ኮምፒውተራችን ላይ ISO2 boot ሚል ይህንን ሶፍትዌር ኮምፒውተራችን ላይ መጫን ይኖርብናል። ይህንንም ከፍተዋለሁ። ኦኬ ላሳያችሁ። ዳውንሎድ ለማድረግ ሶፍትዌሩን ዲስክሪፕሽን ቦክስ ላይ ሊንክ አስቀምጥላችኋለሁ። ቀጥታው ነካችሁ ዳውንሎድ ታደርጉታላችሁ። እኔ ዳውንሎድ አድርጌዋለሁ። ለመክፈት ፓስወርድ አለው 1 2 3 ነው ፓስወርዱ። ከዛ ኢንተር ሴታፕ እዚህ ጋር ለላችሁ ኤክስትራክት ባታደርጉትም ችግር የለውም እዛው ላይ ኢንስቶል ማድረግ ትችላላችሁ። ኦሬዲ በጣም ትንሽ ሶፍትዌር ስለሆነ እሺ ነው ያሳልኩት next accept next guys ISO2 USB sorry ከርታ እሺ በዚህ መሰረት እንግዲህ ኢንስቶል እናደርገዋለን መጨረሻ ላይ ማለት ነው። ከዛን ዘጋዋለን። አሁን የሚቀረን ምንድነው ኦፕሬቲንግ ሲስተማችን የት ጋር እንዳለ ስንፈልግና ወይም ኦፕሬቲንግ ሲስተማችን ዳውንሎድ ያደረግነውን ኦፕሬቲንግ ሲስተም ወደዚህ ፋይል እናስገባዋለን ማለት ነው። ዊንዶውስ ሲከፍት በቀላሉ ይሄንን ይመስላል። እዚህ ጋር እንግዲህ ብራውዝ ታደርጉና ኦፕሬቲንግ ሲስተሙን ወይንም ዳውንሎድ ያደረጋችሁትን ለምሳሌ እኔ ዊንዶውስ 11 ነው ዳውንሎድ ያደረኩት ISO ፋይል ነው። ይሄንን እዚህ ውስጥ አስገባዋለሁ ማለት ነው። ለምሳሌ ISO ፋይሉን አስገብቻለሁ ማለት ነው። ሌላው ፍሌሽ ታስገባላችሁ ኮምፒውተራችሁ ላይ። ይሄው እዚህ ጋር ፍሌሽ አስገብቻለሁ። አሁን ኢንሰርት ያደረኩት ፍሌሽ ኤች ነው የሚለው እዚህ ኤች መሆኑን ካረጋገጥን በኋላ ፎርማት እናደርገዋለን ማለት ነው። እዚህ ጋር ሪፍሬሽ እናደርገዋለን። ኤች ፋይል ላይ 14 GB ጋር እንገባለን። ከዛ እዚህ ጋር ማርክ ታደርጋላችሁ ኤፍኤች 32 ቢት ከዛ በርን ከዛ ፎርማት ላድርገው ነው የሚጠይቃችሁ። ከዛ የስ ታደርጋላችሁ ማለት ነው። እንደምታዩት እንግዲህ ራይቲንግ ያለው ስታተስ ጀምሯል። ፍሌሹን ፎርማት አድርጎ ጨርሷል። አሁን ፋይሉን ኮፒ ወይም ኤክስትራክት ያደረገበት ነው የሚገኘው ማለት ነው። ከአሁን በኋላ ይህ ፍሌሽ ቡት ይሆንልኛል ማለት ነው። ቦቴብል ፍሌሽ ይሆናል ማለት ነው። ከዛ በኋላ ኦፕሬቲንግ ሲስተሞችን ማንኛውንም ኮምፒውተር ጋር እየሰካችሁ ዊንዶውን መቀየር ትችላላችሁ ማለት ነው። በዚህ እንትን ይሄ እስኪጨርስ መጠበቅ ይኖርባችኋል። እንግዲህ አይሶን ወይንም ፍሌሻችንን እንዴት ቡት ማድረግ እንደምችል በቀላል ዘዴ ያሳይቻችኋለሁ። በቀጣይ ሌላ ዝግጅት አዘጋጅቼ እስከማገኛችሁ ድረስ እስከዛው ቪዲዮዬን ላይክ ሼር አድርጉልኝ። ለዩቲዩብ ቻናል አዲስ ከሆናችሁ ደግሞ ዩቲዩብ ቻናሌን ሰብስክራይብ በማድረግ የአብዳክሽን ስቱዲዮ ቤተሰብ ይሁኑ። መልካም ጊዜ